ተናስተልን አድማጮች ይህ የዋዜማ ለቸኮለ ለታዊ ዜና ነው ለተማክሰኞ መጋቢት 21 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ የኤርትራ ወታደሮች ከትግራይ ክልል መቼ እንደሚወጡ መረጃ እንደሌላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ ለጋዜጠኞች በሰጡት መግለጫ መናገራቸውን የሀገር ውስጥ ዜና ምንጮች ዘግበዋል በክልሉ ምን ያህል ኤርትራ ወታደሮች እንደሚገኙ አላውቅም ብለዋል ዲናም የኤርትራ ወታደሮች ከድንበር አካባቢ እንደሚወጡ ጠቅላይ ሚኒስትር አብይ ያወጡት መግለጫ በቂ ነው በማለትም መልስ ሰጥተዋል ቃል አቀባዩ የኢትዮጵያ ህዳሴ ግድብ የግብጽን ውሃ አቅርቦት ከቀነሰ ከባድ ቀጠናዊ መዘዞች ይከተላሉ ሲሉ የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ማስጠንቀቃቸውን ሬውተርስ ዘግቧል። ከግብጽ ውሃ ማንንም አንዲት ጠብታ መውሰድ አይችልም ከተወሰደብን ግን በቀጠናው ለማመን የሚያስቸግር ከባድ አለመረጋጋት ይፈጠራል ብለዋል ሲሲ። ሆኖም ለማንም ወገን ማስጠንቀቂያ እየሰጠው አይደለም ሲሉ አክለው ገልጠዋል። ሲሲ ይህንን ያሉት ስለ ህዳሴ ግድብ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። ሲሲ መልእክቱን ያስተላለፉት ኢትዮጵያ የግድቡን ሁለተኛ ዙር ሙሌት በዘንድሮ ክረምት አከናውናለሁ ያለች ባለችበት ወቅት ነው። የፈተናዎች ኤጀንሲ ካምና ወደ ዘንድሮ የተላለፈውን የ12ኛ ክፍል አገር አቀፍ ፈተና ውጤት ዛሬ ይፋ አድርጓል። ተፈታኞች ወደ 8181 የስልክ መስመር አጭር የጽሑፍ መልእክት በመላክ ውጤታቸውን ማወቅ እንደሚችሉ ኤጀንሲው በድረገጹ አስታውቋል። በትግራይ ክልል ከተጠበቁት 12000 ተፈታኞች ለፈተናው የተቀመጡት 2130 ያህል ብቻ ሲሆኑ ቀሪዎቹ 10000 ተማሪዎች ከዘንድሮ ተፈታኞች ጋር እንደሚፈተኑ የፈተናዎች ኤጀንሲ ለሸገር ተናግሯል። በአማራ ክልላዊ ዞን ቻግኒ ከተማ የሚገኝ የርዳታ ህል መጋዘን ትናንት በሰዓት እንደወደመ የከለሎ በዙሃን መገናኛ ዘግቧል። በመጋዘኑ ውስጥ የተቀመጠ የርዳታ ህልና አልባሳት ሙሉ በሙሉ እንደወደሙ የወረዳው ጸጥታ ቢሮ ተናግሯል። ያደጋው መንስኤ ምን እንደሆነ ገና እየተጣራ ነው ተብሏል። በአካባቢው ከቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ በሺዎች የሚቆጠሩ ተፈናቃዮች አሉ። ዛሬ ከሳውዲ አረቢያ 306 ኢትዮጵያውያን ፍልሰተኞች ወደ ሀገራቸው እንደተመለሱ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። መንግስት በሳውዲ በአስቸጋሪ ሁኔታዎች ውስጥ ያሉ ፍልሰተኞችን በየቀኑ ወደ ሀገራቸው መመለስ ከጀመረ ቆይቷል። በዓለም ላይ ወረርሽኞችን ለመከላከልና ለመቆጣጠር የሚያስችል ዓለም አቀፍ ስምምነት እንዲፈረም የቀረበው ሐሳብ ሰፊ ድጋፍ እያገኘ እንደሆነ ዓለም አቀፍ ዜና አውታሮች ዘግበዋል። የዓለም ጤና ድርጅት፣ አውሮፓ ህብረትና 23 ሀገራት ሐሳቡን እንደሚደግፉ ዛሬ መሪዎቻቸው በጋራ በፈረሙትና በዓለም ጋዜጣዎች በታተመው ደብዳቤያቸው አስታውቀዋል። ሐሳቡን ከደገፉት ሀገራት መካከል እንግሊዝ፣ ፈረንሳይ፣ ጀርመን፣ ደቡብ አፍሪካ፣ ኬንያና ሩዋንዳ ይገኙበታል። አርማቶች የዋዜማ ለቸኮለ ለታዊ ዜናዎች እስካሁንቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ላይ ዜናዎች ጋር አብረን ዘግነን ነበር። ተነስተ